سلام ناي تقراي اونلاين تخاطع تلتي نحن غني خون كم يتغنيو لما عندي كم مزرعة ربي حزنا يا قريب نادى لنا أبدأ حالة فخل التسلسة مع التتات بروفيسور أسمرم لقسيز تبهالي تولدو إرتراو دخوني قينا في إثيوبيا زعبه يسر أي أبدأ غورو انترفيو بزعبة زمدنا إرتران تقراين زملكت زتزاربو زرواتاتن كبير دخونه قبل عليه حزب تقرأي تتقعو زبصحو متقعتن كنزار عربينا نحنا تاريخ رسينا نحري أبكم زعينة زمدنا تاتكن أتخوينا we would be committing a great great offense to ourselves بحكي بحالنا سرعتنا قوانقوانا ولا دايلكت تمساسالي يوم زبلونا زلو سلزخونا أحواتينا يوم زبلو زلو أوشتو قنا إتي feeling of ما سيتي peculiar ناي تقراي سمعيتيو مسألة اللغة تناي محرا سرعاتسي has treated them like second class citizens throughout history يوهانس بعلم أبو سلطان ديمو the language of the court was Amharic تعانا محاليا زيزارو تقليا زيزارو it's amazing inferiority complex تقليا زيزارو ناي بيت منغستو قوانقوا اي كوني لامو بمحاليا زيزارو نيرو بيت منغستي نغسو نغسنا ايتيوبيا تبهيلو مين زيزارو كنزار لامو بروفيسر أسمرم لغسي أمأتو يؤو نحنا تاريخ رسيعنا أبكم زي إذا أمسولو زمدناتات انتداعاتينا مالت مس هزبي تقراي بقوانقوا بسرعات ببهلي بلمدي بهاي مانوت بخل نقر حادا إينا يلوم أحواتي نخون التعارق أحواتينا أمزولنا دلو انتخونا قن نابكم زي عينة زمدناتات انتداعاتينا تاريخنا رسيعنا نوعلنا كبيد زخونه جيغان فتسم لنا ايزبله نزي خمزي عينت جوجو زخونه الرأيو خجلت انت اللقعة اقلتيو هزبي ابتقرأينا بإتران زلو هزبي افال علي كم زلو مردأت خقرب انتلو هزبي تقرأي قزاتي أمحارة بزقور اللوم كبيد مسكتي شكونا بعلتم أبعلتم كي يتأمامنو غيرم مميو أبسمنتم منت كي يحضرو غيرم مميو سلازي بزناي سب عايز يزرع أربعة أمانجو حزب تقرأين حزب إيرتران بفلاي يوتيوب بقوان قوان بهيمانوتن ببهلن بلمدن بسرعاتن زر راخذ حزبي اتفال عليو نقر اللاي لجوت اقوى ما نقر انتد أهليا منقستات زحالفو نقستات نايم حارا قبل على حزب تقرأي بزبط حوة شكونا حزب تقرأي أبا عرسو ويكا أبا سبنوتو نزي كتا أماما غير أمو أيام نأمنت آت يوحانس بقوان قوان بتقرينيا يزاروا أين مرون نقصة نقصت خوينام نا إتيوبيا نقصة نقصت خوينام نهالو بقوان قوان بتقرينيا أي زارون بمحارنيا أمتكم نيرام زي آياتهم مردأتها قيب زغربا اتزقر من أقر إذا سبع عزيزي كم حادة مهورية زبل نمنتاي أت يوحانس أفجزي نقصن الأم أفتي بيت منقستي تقرن يا زي يزربنا يرويد ما بتقرن يا زي يزربنا يرويد زي الحتو ناف تاريخ مليسي لو ريئو ملسوخ ركب زي مسعرون زي مبتانون كعا دنقورو يبلو نزي زي تقبرو المخنيات نايب عالوهم أخول دخواني مردات هذا اللو تاريخ هاوي
ጭብጥታት ስለዘሎ ናብ ኣቲና ሎማዓንቲ ክንዛረሩ ኣይንድሊ ምክንያቱ ንሱ እውን ጠፊእዎ ኣይመስለናን እንትኾነ ግን ናይ ባዕሉ ፕሮፓጋንዳ ናይ ፅሊኢት ፕሮፓጋንዳ ክነዝሕ ስለዝድለየ ኣብዝሓለፈ ዓመት ኣብዝሓለፈ 6-7 ኣዋርሕ እቲ ዶባት ናይ ኢትዮጵያን ናይ ኤርትራን ምስ ተኸፍተ እቶም ነዚ ብተንኮል ንህዝቢ ትግራይ ንትግራይ ክርዲኖም ቀርቂሮም ኣብ መንቀራቅሪ እትዮም ከሰኩኑ ዝፍትኑ ዝነበሩ ሓይልታት እቲ ነገር ስለዘይተዓወጠ ትግራይ ህዝቢ ትግራይን ክልል ትግራይን ንተንኮሎም በቂሱ የግዳስ ብዝለዓለ ሓድነትን ሕብረትን ጠንኪሩን ጎልቢቱን ስለ ዝወፀ ነዛ ነገር እዚኣ ንምቁሻሽ ንምናኣ ዝተገበረ ተንኮል እዩ ዝመስል እዚ ከዓ ህዝቢ ትግራይ ጥራሕ ዝገበሮ ኣይኮነን ህዝቢ ኤርትራ እውን ነቲ ዕድል ንሱ ምስ ረኸበ እቲ ዶባት ምስ ተኸፈተ ንሳቶም ተፀቢዮሞ ዝነበሩ ንዝሓለፈ 20 ዓመታት ፀላኢኻ ህዝቢ ትግራይ እዩ ፀላኢኻ ወያነ እዩ ፀላኢኻ ትግራዋ እዩ ኢሎም ከምህርዎ ፀንሑ ሓሰውቲ ሓሲኹምኹም ህዝቢ ትግራይ ፀላእ ኣይኮነን ኢሉ ብኣሽሓት ግልብጥ ኢሉ ንትግራይ ንዛላንብሳ ብራማ ትማሊ ትማሊ ከዓ ብሑመራ ብኣሽሓት ዝቁፀር ኤርትራዊ ናብ ትግራይ ብምእታው ምስሓዊ ህዝቢ ምስ ህዝቢ ትግራይ ተሓዋዊሱ ብዕልልታን ብፌስታን ድብልቕልቕ ኢሉ ክጉይልን ክናገድን ንርኢናዮ ኢና እዚኣ ዘፍርሐቶም መራሕቲ ጉጅለ እህግደፍ ሎሚ ከዓ ምክንያቱ ብዘይፍለጥ እዚ እዩ ዝበሃል ምክንያት ዘይብሉ ዝኾነ ይኹን ኣካል ናይ መንግስቲ ይኹን ናይ ክልል ናይ ፌደራል መግለፂ ዘይተውሃቦ ብኤርትራ ወገን እውን መግለፂ ዘይተውሃቦ ሰለስቲኡት ዋና ቀንዲ ጎደናታት ንኢትዮጵያ ንኤርትራ ዘራኽብ ትግራይ ስለ ትቆፃፀሮ ብኢትዮጵያ ወገን ብኤርትራ ተዓፂው ብእግሪ ጥራሕ ብካሮሳን ብእግርን ብኣድግን ጥራሕ እምበር ብመካይን ተኸልኪሉኹም ዘሎ ከልኪሎም ኣሉ እዚ ኣብ ክልትዩ ዓድታት ዘለዉ ጉጅለታት እቲ ኣብ መንጎ ህዝቢ ኤርትራን ኣብ መንጎ ህዝቢ ትግራይን ዝረኣይዎ ዘይተፀበይዎ ሓድነት ሕብረት ኣንቀጥቂጥዎም ኣፍሪሕዎም ተገልቢጡ ከዓ ነቲ ናታቶም ኣብውሽጦም ዘሎ ስርዓት ካሊእ ፀገም ክፈጥረና ኢሉ ስለዚ ፈርሑ ካሊእ ናይ ፅሊኢትን ናይ ሓሶትን ፕሮፓጋንዳ ጀሚሮም እኒኦም ፕሮፌሰር ኣስመሮም ለገሰ ኣብዝ ሓለፈ 2ልተ መዓልቲ ዝጀመሮ ኣብ ልዕሊ ህዝቢ ትግራይ ዝጀመሩ መጥካዕቲ ናይዙይ መርኣያ እዩ እምበር ህዝቢ ትግራይስ ካብ ህዝቢ ኤርትራን ካብ ህዝቢ ሶማሊን ካብ ጋምቤላን ካብ ኦሮሞን ካብ ካልኦት ዓፋርን ካብ ካልኦት ብሄራት ኣብ ኢትዮጵያ ዝነበሩ በዘበን ሃይለ ስላሴ ይኹም በቶም ነገስታት ግዜ ፍልይ ዝበለ መጥቃዕቲ በፂሕዎስ ትሕትና ክስምዖ ክኢሉ እዩ ዝብል ፎሽኳል ዝኾነ ኣተሓሳስባ ዝኾነ ይኹን ሰብ ክኣምኖ ይኽእልን ብኣንፃሩ ህዝቢ ትግራይ ናይ ባዕሉ ኣሽሓት ዓመታት ዘቁፀረ ታሪክ ዘለዎ ናይ ባዕሉ ታሪክ ናይ ባዕሉ ቋንቋ ናይ ባዕሉ ሃይማኖት ናይ ባዕሉ ፊደል ዘለዎ ዓብዪ ህዝቢ ብነብሱ ዝተኣማመን ብተደጋጋሚ ንዝመፁ ናይ ወፃኢ ይኹን ናይ ውሽጢ ፀላእቲ ኣሕፊሩ ስዒሩ ናይ ስዕረት ካባ ጎልቢቡ ሰጊጉ
ብዓርሱ ክኢሉ ዝነብር ህዝቢ እዩ። እዚ ህዝቢ እዚ ብዝኾነ ይኹን መዐቀኒ ትሕትና ክስምዖ ኣይኽእልን ሎጂካል እውን ኣይኮነን። ብናይ ኣስመሮም ለገሰ ኣገላልፃ እንድሕር ኮይኑ ማለት እዩ ህዝቢ ኤርትራ ብምሓራ ተቐጥቂጡ ልክዕ ከም ህዝቢ ትግራይ ልክዕ ከም ካልኦት ህዝብታት ኢትዮጵያ ተጨቂኑ ተቐጥቂጡ ተቐቲሉ ብጣልያን ተቐጥቂጡ ከም ካልኣይ ዜጋ ተቆፂሩ ኣብ በገዛ ዓዱ ብካልኦት ገዛእቲ እውን ከቢድ ዝኾነ ጭቆና በፂሕዎ እዩ። እዙይ ግን ነቲ ህዝቢ መንነቱ ክርስዕን ኣብ ሰብነቱ ከይተኣማመን ገይርዎ እዩ ዝበሃል ኣገላለፃ ክገልፆ ይኽእል። ከምዚ ዓይነት ጭቆናን ከምዚ ዓይነት ግፍዕን ዝበፅሑ ህዝቢ የምርር፣ ይኹሪ፣ ይሓርቕ፣ ይቃለስ፣ ይቐትል፣ ይትኩስ ደኣ እምበር ኣብ መንነቱ እምነት ኣይስእንን ሓሶት እዩ። ነዙይ ምልክቱ ከዓ ኣብ ክልቲኡ ህዝቢ ዝተረኣየ ቃልሲ ኣልዒሉ ህዝቢ ትግራይ ብ1935 ዓ.ም ኣብ ዝገበሮ ቀዳማይ ወያነ ንገዛእቲ ኣምሓራ ሙሉእ ብሙሉእ ካብ ትግራይ ሰጊጉ ነታ ዋና ከተማ መቐለ ዝተቆፃፀረሉ ኩነታት እዩ ዝነበረ። ህዝቢ ኤርትራ እውን እንተኾነ በቲ ዝበፅሖ ግፍዒ በቲ ዝበፅሖ ጭቆና ተማሪሩ ወይ የሻሊሉ መንነቱ ረሲዑ ዓርሲ እምነት ወይ ናይ ኣባዕሉ ምትእማን ኣይሰኣነን የግዳስ ብረ ተልዒሉ ተቓሊሱ መሬቱ ካብ ፀላእቲ ውሕዲጉ ነፃነቱ ረኺቡ። እዚ ናይ ኣስመሮም ለገሰ ክትዕ ዋጋ ዘይብሉ ናይ ሓሶት ፕሮፓጋንዳ ናይ ፅልኢ ፕሮፓጋንዳ ንህዝቢ ትግራይን ንመንግስቲ ትግራይን ንምጥቃዕ ዝግበር ዘሎ ፈተነ ዳኣ እምበር ምስ ሓቅነትን ምስ ታሪክን ዘይስማዕማዕ ደንቆሮ ዝኾነ ኣተሓሳስባ እዩ። እቲ ኣብ ጃፓን ዘሎ ኣምባሳደር ናይ ኤርትራ እውን ኣብዝሓለፈ ሰሙን ከምኡ ዓይነት ኣጉል ዝኾነ ቆልዓ ዘይሓስቦ ናይ ዓበይቲ ዘይኮነ ዘረባታት ኣብ ትዊተር ክዛረብ ፅሒፉ ርኢናዮ። ንምንታይ እዮም እቶም ከምዚ ዝኣምሰሉ ናይቲ ኣብ ኤርትራ ዘሎ ስርዓት ዓበይቲ ወይ ከዓ ሰበ ስልጣናት ኣብ ስልጣን ዘለዎ ኣካላት ዓበይቲ ዝበሃሉ ግን ንእሽተይ ተሓሳስባ ዘለዎም ከምዚ ዝገብሩ ዘለዉ ኢልና እንተሓቲትና ግን ምናልባት እቲ ተወጢኑ ቅድሚ ዓመት ዝተወጠነ ኣብ ልዕሊ ህልቢ ትግራይ ኣብ ልዕሊ መንግስቲ ትግራይ ክግበር ተባሂሉ ዝነበረ መጥቃዕቲ ምስ ኣብይ ተዋዲድካ ምስ ኣብይ ተሻሪኽካ ንህዝቢ ትግራይ ንምጥቃዕ ተገበረ ውዲትን ሽርሕን ፈሺሉ ሎሚ ናብ ሕፍረት ገጽ ናብ ናይ ባዕልካ ኣብ ውሽጢካ ዘሎ ኩነታት ናብ ፀገም ዝኣትወሉ ነገር ስለ ዝረአ ዘሎ ነዚ ፀገም ውሽጣዊ ዝኾነ ፀገም ናብ ደገ ሪፍሌክት ንምግባር ንዕኡ ዘደናግር ሓሳብ ብምምፃእ ናይ ደገ ፀላኣ ኣሎ እዩ ንምባል ስለምንታይ ትውግእ ተወዲእ እዩ ሰላም ተፈሪሙ እዩ ምስ ኢትዮጵያ ምንም ሽግር የለን ተባሂሉ ስለ ዝኾነ እቲ ህዝቢ ኣብ ኤርትራ ዘሎ እቲ ወታደር እቲ መንእሰይ ኣብ ሳዋ ዘሎ ሕቶ ከይሓትት እንታይ ደኣ ንገብር ኣለና ዓዲ ዓድና ስደዱና ኣሳናውቱና ሰሪሕና ክንበልዕ ተማሂርና ሰብ ክንከውን ሓዳር ክንገብር ካብ ዝጎዳጉ ደውፁና ከይብል ካሊእ ፀላእ ሕንጉጉ ፈጢርካ እታ ተለመደት መከረኛ ሕንጉጉ ከዓ
ወያነ እያ ወያነ ከምዚ ገራ ነይ ራእያ ወያነ ከምዚ ትገብርያ ኣይትዓርፉን ኣይዓርፉን እዚ ስመሮም ለገሰ ዝበሃል ሰብኣይ ከዓ ደንቆሮም ምኳኑ ገለገሊኦም ናይ ህግደፍ ሓለፍቲ ስኳ ወያነ ወያነ እዮም ዝብሉ እዙይ ግን ብሓፈሻ ንኩሉ ህዝቢ ትግራይ ትግራይ እናበለ እዩ ዛረበ ዘሎ ደንቆሮ መሃይም ናይ ምሁር መሃይም ምኳኑ ዘርኢ ብካሊእ ከዓ እቲ ዝግበር ዘሎ ተንኮል ንህዝቢ ኤርትራ ኣዳናጊፅካ ወያነ ሎም እውን ኣይዓርፉን ትግራይ ሕዝቢ እውን ኣይዓርፉን ክወርኻ እዮም ከምዚ ክገብሩ እዮም እንታይ ደበሽ ዝበሃል ሓሰውቲ እቲ መጀመርያ ልዕሊ ኩሉን ቅድሚ ኩሉን ንነፃነት ህዝቢ ኤርትራ ዝተቐበለ ህዝባ ወያነ ሓርነት ትግራይ እዩ እቲ ህዝቢ ድልየቱ እንድሕር ኮይኑ ከም ህዝቢ መጠን ዝሓተቱ ሕቶ ዲሞክራሲያዊ ብዝኾነ መልሲ ክረክብ ናይ መጀመርያ ዝተቐበለ ህዝባ ወያነ ሓርነት ትግራይ እዩ እዙ ከዓ መሬት ክሸይጥ ኢሉ ገለመለ ኣይኮነን ናይ ህዝቢ ናይቲ ዝበዝሕ ህዝቢ ሕቶ ስለ ዝኾነ ጥራሕ እዩ ስለዚ ኣብ ዓድኩም ዘሎ ኣብ ውሽጢኩም ዘሎ ኣብ ስርዓትኩም ዘሎ ኣብቲ ነቲ ህዝቢ ብመቑሕ ብሓፂን መቑሕ ብመቑሕ ቀጥቂጡ ሒዙ ዘሎ ስርዓት ኣብ ውሽጡ ዘሎ ረሳሕ ነገር ኣፅሩ እዩ መጀመርያ ምህዝብስኹም ተዓረቁ መጀመርያ ነቲ ቀፊድኩም ኣሲርኩም ሒዝኩምዎ ዘለኹም ህዝቢ ቅርቡ ንእሽተይ ፍትሕ ብልዎ ምስቲ ህዝቢ ተዓረቁ እናዘለልኩም ንህዝቢ ትግራይ እናዘለልኩም ንህዝቢ ትግራይ መጥቃዕቲ ካብ ትፍፅሙ መጀመርያ ምስ ህዝቢ ኤርትራ ተዓረቁ ሕተት እዎ እንታይ ከም ዝደሊ ሽዑኡ መልሲ ክትረኽብዎ ኢኹም ፅሊኢት ብምስሕፋሕን ካሊእ ውግእን ደምን ክላዓል ብምግባርን እትረኽብዎ መክሰብ የለን ዘዘሊልኩም 20 ከዓ ብዛዕባ ኢትዮጵያ ተዓሪቕና ኣይትዓሪቕና ትብለኹም ሓሰውቲ ኣይትዓረቕኩምን ምስ ኢትዮጵያ ተዓረቕኩምዎ ነገር የለን ተንኮል ክትሰርሑ ስልጣንኩም ክተናውሑ ዝገበርኩም ሞ ዳኣ እምበር ህዝቢ ኤርትራ ሙሉእ ብምሉእ ኣሚኑሉ ድምፁ ሂብሉ ዝገበርኩምዎ ስምምዕ የለን ክልተ ሰባት ሰለስተ ኣርባዕተ ሰባት ኣብ ስዑድ ዓረብያ ከይዶም ምሽጢራዊ ዝኾነ ስምምዕ ፈሪሞም መፅኦም እንታይ ከም ዝኾነ እውን ንፈልጦ ነገር የለን ንሕና ከዓ ይተቐበልናን ካብ መጀመርኡ ኣይተቐበልናዮ ፅባሕ ኣይንቕበሎ ሎሞ ይንቕበሎን ህዝቢ ኤርትራ እውን ድምፂ ስኢኑ መዛረበ ስኢኑ ከሊኡኹምሞ ኣፉ ዓይኑ ዓፊንኩም ሒዝኩምሞ ስለ ዘለኹም እምበር ኣብ ስዑድ ዓረብያን ኣብ ኳታርን ኣብ ገለመለን ከይድኩም ዝገበርኩምሞ ፌርማ ተቐቢልዎ ወይ ከዓ ዝፈረምኩምሞ ውዕል ተቐቢልዎ ማለት ኣይኮነን በበይናይ መዐቀንን በበይናይ መለክዕን እያ ባሕሪ ዘይብላ ሃገር ባሕሪ ሓይሊ ክትምስሪት ትፍትን ዘላ እንታይ ይበሃል እዙይ ሕዚ ኣበይ እዩ ተፈሪሙ እንታይ እዩ ብከመይ መልክዕ በይናይ ናይ ዓለም ለኽ ሕጊ እዩ እዙ ዶ ዘይሓትት ይመስለኩም ህዝቢ ኤርትራ ይሓትትን ፈረቓን መዛረብ ከሊኡኹም ኢኹም ስለዚ እናዘለልኩም ንህዝብና ይተጥቁዕና እናዘለልኩም ንህዝቢ ትራይ ትግራይ ናታትኩም ፓንችን ባግ ኣይኮነ መልሲ ኣለዎ ዓቕሚ ኣለዎ ጉልበት ኣለዎ ትማሊ ቅድሚ ትማሊ ኣመስኪርዎ እዩ ዝዓቕሚ እዙ ከዓ ግደፉና ህዝብና ግደፍዎ ህዝቢ ትግራይ 7.5 ሚልዮን ህዝቢ ትግርኛ ተዘረባ 7 ሚልዮን ህዝቢ ወገን ደጀን ዳኣ እምበር ፀላእ ኣይኮነን እዙ ከዓ መብዛሕትኡ ህዝቢ ኤርትራ ይፈልጦ እዩ ስለዚ ንዝሓለፈ 20 ዓመት ዝሓሰኹም ሓሶት ሙሉእ ብምሉእ ተቓሊዑ ህዝቢ ርእዎ ስለ ዝኾነ መፅኡ ምስ ረአዮ መቐለ ከይዱ ዓድዋ ከይዱ ኣክሱም ከይዱ ዓዲግራት ከይዱ ምስ ረአዮ ሽሮ ከይዱ እንዳስላሰ ከይዱ ምስ ረአዮ ፀላእ ከምዘየለብ ትግራይ ንህዝቢ ኤርትራ ዝፀልእ ትግራዋይ ከምዘየለ ንህዝቢ ኤርትራ ከጥፍእ ዝደሊ ትግራዋይ ከምዘየለ ሙሉእ ብምሉእ ኣረጋጊፅዎ እዩ እቲ ህዝቢ ግን መዛረብ ስለ ዝኽላእኹሞ መንቀሳቀሲ መፈናፈኒ ስለ ዝኽላእኹሞ ግን ስምዒቱ ክገልፀሉ ዝኽእል ዕድል የለን ምክንያቱ ኣይኮነን ኢልኩምሞ እንታይ ደኣ እናዘለልኩም ኣብ ጎንደር ክንዕንድርኢና ክንጭፍርኢና ኢልኩም 7 ሰብ እናሰደድኩም ትዘሉ ኣለኹም ኣብ ዓደ ምሓራ ዝለሉ ተን መሕለፍ ሰለስትኤን ግን ብትግራይ እየን ዝሓልፋ
ስለዚህ ግደፉወን ህዝብ ትግራይ ንኤርትራ ከጥፍ ዝደል ትግራዋ ይለን ሐሶት ይ ትራ ይፈልጥ ትማሊ አብጎላጉል ናሮ አብናቅፋ አጎታት መሸታይ አብሂዳይ አብሰመናው ሰሐል አባርካ እህዋትናን አሐትናን ደምም ፈሲሱ ሬሶም ተቀብሩ ይው አብጎኒ ተጋራ ላይ ህዝባዊ ግንባር ሐርነት ኤርትራ ተሰልፎም ንጻላ አይኩዋደቁን ተለው ገጥይመም ሞይቶም ተሰውየም ተቀብሩም ይው ደቅ ደብረታውር ደቅ ባህር ዳር ይኩን መጾም ተቃሊሱ አይተሐሱ ነት ህዝበ ተታለልዎ ነት መንሰ ይተታለልዎ ህዝብ ትግራይ ጸራይ ህዝብ ኤርትራ አይኩንም ኮይኑ ነው ይፈልጥም እዚ ዝባል ዘሎ ዝምድና ቀስና በለ በዚ ተፈጠረ ውግ በዚ ተፈጠረ ሁነታት ናይ ባድመ ሁነታት ነቲ ዝነበረ ይቅረ ተባይሉ ዘሓለፈ ሓሊፉ እዩ ተባይሉ መን እንታይ ገይሩ ኣበይ ተደብዲቡ መን ቆልዑ ቀቲሉ መን ኣፍሪሱ ሓወልቲ መን እዙ ገይሩ እዙ ዝበሃል ምፅብፃብ ኣየድልን ግደፉ ተባሂሉ ዕላዊ ዝኾነ ስርዓት ዘለዎ ይቅርታ ዝግበረሉ መንገዲ ብመራሕቲ ሃይማኖትን ብዓበይቲ ዓድታትን ብምሁራትን ዝምራሕ ህዝቢ ሙሉእ ብምሉእ ዝተሳተፈሉ ይቅርታ ተገይሩ ክልቲኡ ህዝቢ ምስተዓረቐ እቲ ፍቅርን ሰላምን ካብኡ ቀስ እናበለ ናብ ካልኦት ጎረባብቲ ሃገራትን ዓድታትን ህዝብታትን ይስፋሕፋሕ ዝበለ ገበነ ይኮነን እቶም ክልተ መራሕቲ ሕጋቡ ዝኾነ ዓለም ለኸ ሕግን ናይ ክልቲአን ሃገራት ሕግን ብዝፈቅዶ ናይ ክልቲአን ህዝቢ ዝስማዕምዐሉ ፌርማ ተፈራሪሞም ሕግን ተፅደቁ ኣሰየ ነዚ ይፀልእ ሰብ የለን እቲ ፀገም ዝፈጥር ዘሎ ዝኾነ ይኹን ሰብ ዘይፈልጦ ናይ ክልቲኡ ብክልቲኡ ወገን ዝኾነ ይኹን ሰብ ዘይፈልጦ ስምምዕ ተፈራሪምና ኢና ዝበሃል ዘረባ እሞ ሓንሳእ ዶብ ይኽፈት ዶብ ይዕፆ ዶብ ይኽፈት ዶብ ይዕፆ ምክንያቱ ዘይዝረብ ምክንያቱ ዘይፍለጥ ከምዚ ዓይነት ኣጉል ዝኾነ ዝምድና ግን ኣይንደልን ኣየድልየንን ህዝቢ ትግራይ ከዓ ክብሩ ሓልዩ ሕጉ ሓልዩ ስርዓቱ ሓልዩ ሰላም ሓልዩ ዝነብር ዘሎ ናይ ዝኾነ ይኹን ህዝቢ ፀላአይ ኣይኮነን ኮይኑ እውነ ይፈልጥ ስለዚ ይቅርታ ግበረልና ፕሮፌሰር ኣስመሮም ለገሰ ነቲ ትሕለቀሉ ዘለካ ጉጅለ ኣብ ውሽጢካ ምስ ዘለው 6 ሚልዮን ህዝቢ ኤርትራ ተዓረቕ መጀመርያ ኣብ ውሽጢካ ምስ ዘሎ ህዝቢ ሰላም ፍጠር መጀመርያ ኢልካ ሓተቶ ካብኡ ብዝተረፈ ግን ብኣኻ ሰንኪ ብኸማኻ ዝበሉ ደናቑር ሰንኪ ነቲ ህዝቢ ኣይተፅርፎ ኣይተንዕቆ ባዕልኻ እውን ከም ዝበልካዮ ዓያሽ እዮም ዝብሉና ኢልካ ከምዚ ዝበለ ዝዛረብ ሰብ ዓሻ ዘይበሃለሉ ድኣ ንምንታይ ንስኻ ናይ ዓሻ ዘረባ ትዛረብ ፅሊኢትን ውግእን ደም ምፍሳስን ክመፅእ እትዕድም ዘለካ ትቕስቅስ ዘለካ ትኩርኩር ዘለካ ሰብ ኢኻ ተዓገስ ከይድካ ይትዋጋኣን 9 ዓመት ንገበረካ ኣረጊት ሰብኣይ ኣብ ቅድመ ግንባር ኬድካ ክትዋጋእ እትኽእል ሰብ ኣይኮንካን ግን ነቶም ወላ ሓንቲ ነገር ዘይፈልጡ መናእሰይ ግን ካሊእ መቕዘፍትን ካሊእ ደምን ክመፅእ ትቕስቅስ ኣለካ ይኣኽሎ ክንደ ሻዕየን ዘነዴታት ክበኽ እያ ክንደ ሻዕየን ፀሊም ክኽደና ከማካትኩም ዝብሎ በላዕቲ ክልተ ስጋ ከማካ ዝበሉ ኣብቲ ነፍቲን ክልቲ እግሮም ተኺሎም ሓደ ኣዲስ ኣበባ ሓደ ኣስመራ ጋሮም ተኺሎም ካብ ክልቲኡ ኹ እናመንጨቱ ክነብሩ ዝደልዩ መርገፂ ዘይብሎም ተዋላወልቲ በለፀኛታት ሰባት ብዝብ ቀስቀስዎ ውግእ እናተላዓለ ህዝብና ክውዳእ ኣይኽእልን እኺልና ኢና እቲ ሓቂ እዚኣ እያ
زخبركم ناي تقرأي أونلاين تخاتاتلتي أبكالي فيديو حزنا لكم سكعة نقرب دعانك أنيو كندي تخاتاتلكم كعا يقني لنا دعانكم.